Hello, hi, እንዴት ናችሁ? ደህና ናችሁ? ዛሬ በድጋሚ በሌላ ስራ ተገናኝተናል። ዛሬ የማቀርብላችሁ ቻይኒዝ ሆል ፊሽ ነው። በጣም አሪፍ ምርጥና የተለያዩ ነገሮች ያሉበት ነው የምሰራላችሁ። ወደ አሰራሩ እንሄዳለን። እሺ፣ ይኸውላችሁ አሳ ቴላፒያ ተጠቀምኩትኝ። ምን አድርጋለሁ? እዚህ ጋር ጭራው ተቆርጧል። እዚህ ጋር ያሉ ነገሮች ተቆርጧል። ጽድት አድርጋለሁ። በመሃል እንደዚህ ስንጥቅጥቅ አድርጋለሁ ማለት ነው። ከዛ ምን እናደርጋለን? ቅመማችንን እንጨምራለን። ውስጥ እንደዚህ እናደርጋለን። ቆርጠመን እንጨምራለን። ዋው እንዴ እንጨምራለን። ከዛ ምን እንጨምራለን? የበርበሬ ፍሬ እንጨምራለን። እንደዚህ በደንብ አድርገን ውስጡ እንዲገባ እናደርጋለን ማለት ነው። ከቻለን እንደዚህ እናደርጋለን። ከዛ ምን እንጨምራለን? ጨው እንጨምራለን። ጨዋችን እንደዚህ እናደርጋለን በደንብ አድርገን ማለት ነው። ከዛ ምን እናደርጋለን? እንከለብጠውና ድጋሚ በዚህ ጋር ይሄው እያያችሁ ማሉን እንዲስንጥቅ ማድረግ አለባችሁ። ጥቁር ቅመም እንጨምራለን። እንደዚህ ማድረግ እንችላለን ከፈለጋችሁ። ውስጡን በደንብ ማጽዳት አለባችሁ፣ ውስጡን ውጪውን። ከዛ የበርበሬ ፍሬ እንጨምራለን። እንደዚህ እናደርጋለን። ዋው ምን እንጨምራለን? ጨው እንጨምራለን። ጨው እናደርጋለን። ከዛ ቀጣዩን አብረን ያለን ማለት ነው። በደንብ አርጋችሁ ጠቡ፣ በደንብ አጽዱ፣ ማሉን ሰንጥቁ፣ እንደዚህ አርጉ። ከዛ በኋላ በደንብ እንደዚህ ያረጋችሁ በደንብ አጣቁት። ከዛ ምርጥና አሪፍ ይመጣልና ቀጣዩን አብረን ያለን። እሺ መጥበሻ ትዳላችሁ። ከዛ በኋላ ዘይት ጨምራላችሁ። ዘይት የሚበቃው ነው ያልጨምራላችሁ። ዘይታችሁ መጋል አለበት። ከዛ ምን ታረጋላችሁ? አሁን እኔ አሳይን ጨምራለሁ። እንደዚህ ታስቀምጣላችሁና ትጠብሱታላችሁ ለ4 ደቂቃ። ከላይ 4 ከስር 4 ነው የምትጠብሱት። ከዛ በኋላ ትገለብጣላችሁ። ካለበለዛ ደግሞ ምን ይሆንባችሁ መሰለኝ? ይፈራረስባችሁ። 10 እንዳትገለባብጡት። ከስር 4 ደቂቃ ከላይ 4 ደቂቃ በደንብ ዘይቱ እንደዚህ ከጋለ በቃ በ4 ደቂቃ ውስጥ በ8 ደቂቃ ውስጥ ጨርሳላችሁ። ቀጣዩን አብረን እናያለን። በጣም አሪፍና ምርጥ አሳ ነው። ሰርታችሁ እንደምትጠቀሙ ተስፋ አለን። ከ4 ደቂቃ በኋላ እንገለብጣለን። ይኸውላችሁ አሳው ተጠብሶ እዚህ ጋር ነው። አሳ የጠበስኩበትን ዘይት ግማሹን ሶስ ስለሚሰራበት እዚህ አደርጋለሁ። ሶሱ እንዴት እንደምንሰራ አብረን እናያለን። እሺ እዚህ ጋር ያሉትን ነገሮች እነግራችኋለሁ። ለአሳው ሶስ የምንሰራው ማለት ነው። እዚህ ጋር ፔፐር 2 አይነት ከለር ያለው ፔፐር አድርጋለሁ ማለት ነው። እዚህ ጋር ሽንኩርት ስላይስ አድርጋችሁ ከተፉ። እዚህ ጋር ነጭ ሽንኩርት፣ እዚህ ጋር ደግሞ ጅንጅብል አለ ፍሬሽ ናቸው ለቱ። እዚህ ጋር የሎሚ ውሃ ወይም ቪኔገር መጠቀም ትችላላችሁ። እዚህ ጋር ሶያ ሶስ አለ፣ ጨው ያስፈልጋል የሶያ ሶስ ስላለ። እዚህ ጋር ካቻፕ አለ ማለት ነው። እነዚህ ምርጥ አድርገን እንሰራለን። ቀጣዩን አብረን እናያለን። እሺ ይኸውላችሁ መጥበሻችንን ጥደናል። እሳታችን በጣም ከፍ ማለት አለበት። ዘይቱን በጣም መጋል አለበት። ዘይቱ አሳ የጠበስኩበት ነው። ምን እንጨምራለን? ነጭ ሽንኩርት በቃ ከዛ ጅንጅብል እንደነገርኳችሁ እነዚህ ናቸው ትልቁ አብረን ይሰሩ። እነዚህን እንደዚህ እንጠብሳለን። ከዛ ምን እንጨምራለን? ሽንኩርታችንን እንጨምራለን። ሽንኩርታችሁን ስላይስ አድርጋችሁ ከተፉ። ሽንኩርታችንን እንደዚህ አድርገን ዋው ሳቱ ከፍ ያለ ነው። ከዛ እንዲህ እንጠብሳለን። ዋው አያችሁ? ዋው ሽታው ራሱ በጣም ደስ ይላል። እንዲያርገን እንጠብሳለን ነው። ነጭ ሽንኩርትና ዝንጅብሉ ብራውን ሆኖ ምርጥ ሆኗል ማለት ነው። ከዛ ምን እንጨምራለን? ፔፐር እንጨምራለን። ትልልቁን ቃሪያ እንጨምራለን። እሱን እንጠብሳለን ለ2 ደቂቃ ምርጥ አድርገን ቀጣዩን አብረን እናያለን። እሺ ይኸውላችሁ እየተጠበሰ ነው። እኔ በጣም ሲሞት አልወድም። ክራንቺ ወይም ጥርስ ያስያረግ ነው የምወደው። ዋው እንዴት ደስ እንደሚል። ከዛ ምን እንጨምራለን? ካቻፕ እንጨምራለን። ለነገርኳችሁ የአሳውን ሶስ ነው የምንሰራው። ቪኔገር ወይም አችቶ የሎሚ ውሃ እንጨምራለን። እንጨምራለን። ከዛ እኔም በደንብ አድርገን እንጠብሳለን ለ1 ሰዓት ለ1 ደቂቃ ይቅርታ በደንብ አድርገን እናዋሃዳለን። በቃ ለ1 ደቂቃ ከዛ
አበቃ ሶሱ ማለት ነው። በጠረጴዛ ዙሪያ እንገናኛለን። አያችሁ እንዴት እንደሚያምር በጣም ምርጥና አሪፍ ነበር። የቻይኒዝ አሰራር ነው። በጣም ትወዱታላችሁ። ሰርታችሁ ተመገቡ። በጣም ቀላል፣ በጣም ምርጥ ቴስቲ የሆነ ነው። ብዙ ነገሮች አሉት። ባካችሁ ሰርታችሁ ተመገቡ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። ምርጥ ቪዲዮ ነው። ጠይቁ፣ ሰራላችኋለሁ። ቻው